ተመልካቾቻችን ከእረፍት ተመልሰናል። ከዶክተር ኢሌኒ ጋር የምናደርገውን ቆይታ እንቀጥላለን። ዶክተር ኢሌኒ በጣም ብዙ ሽልማቶች ነው የተሸለምሽው፣ ብዙ ዓለም አቀፋዊ ተሳትፎችንም አድርገሻል እና ስላንቺ እያየሁኝም እያለ እሱን ነበረ መዘርዘሩ የከበደኝ እና እንደው ጥቂት እንኳን ለማስታወስ ያክል የያራ አዋርድ ተሸላሚ ነበርሽ አይደለ? የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የተሸለሙት ሽልማት ነው እሱ ሽልማት። ከዛ በተረፈ ደግሞ የዲቫኤክስ ሽልማትም ከምርጥ 5 ሴቶች መካከል በግብርናው ዘርፍ ትልቅ አስተዋጽኦ ያበረከቱ ሴቶች መሀልም ተመርጠሽ ነበረ። በኒውስ አፍሪካም እንደዚሁ ከ100 ተጽዕኖ ፈጣሪ ሴቶች ተርታ ላይም ተመዝግበሻል። በጣም ብዙ ናቸው ሽልማቶችሽ፣ ብዙ ነው ራሱ ተረግጣለሁ። በዛ ደረጃ ደግሞ የተለያዩ ዓለም አቀፋዊ የሆኑ ሚቲንጎች፣ ስብሰባዎች ላይ ተሳትፈሻል። ከነ ካምፕ ዴቪድ ጀምሮ አይደለ? ከጂኤት ግሩፖች ጋር አንድ ላይ ያደረግሽው ስብሰባ ነበረ። ከወርልድ ኢኮኖሚክ ፎረም ላይ በክሊንተን ኢንስቲትዩሽንም እንደዛው ብዙ ብዙ ናቸው። እና ከዚህ ሁሉ ስኬት በስተጀርባ ከዚህ ሁሉ ስብዕና፣ ከዚህ ሁሉ ሀገር ወዳድነት፣ ከዚህ ሁሉ መልካም ስራዎች በስተጀርባ እኔ ቤተሰቦች ጉልት ብለው ነው የሚታዩኝ። እውነት ነው። ምን ትያለሽ? ምንድነው እንጂ ምንድነው ይሄ ሁሉ ጥንካሬ፣ ይሄ ሁሉ ነገር ምን ትያቻለሽ? እናትሽን አባትሽን አሁን ላይ ሆነሽ አሁን ላይ ለደረሰችው ዶክተር ኢሌኒ ድሮ ልጅ ሆና የነበረችዋን ስታስቢያት ምን አይነት ስሜት ነው የሚፈጥርብሽ? እንዴት ነው የእነሱ አስተዋጽኦ በምን ትገልጸዋለሽ? ይሄ እንደዚህ ጥያቄ ተጠይቄ አላውቅም። ደስ ይላል። አይ ቲንክ ልል የምችለው ወይም በተለይ እናቴ በህይወት ብትኖር ምነግራት ያሰብሽው ነገር ሆነ፣ በቃ ሌላ ነገር አይደለም። ታውቂው ነበር፣ ትዩ ነበር፣ ያሰብሽው ያለምሽው ነገር ነው የሆነው። እና አይ ቲንክ በቃ ለአባቴም ቢሆን ይህን ነው ሁሌ ጊዜም በቃ አለ አይደለም የነበራቸው እምነት በራሳቸው በቃ በፍቅራቸው የሚገልጹት ትልቅ እምነታቸው በእኔ ላይ በእህቶቼም ላይ ተሳካ ነው ብላቸው በቃ ሌላ ምንም ነገር አለ። ዶክተር፣ አንድ ቪዲዮ አለኝ። አጭር ቪዲዮ ናት። እስኪ አይተናት እንመለስ። እሺ። አምባሳደር ዘውዴ ገብረ መድህን ገድሌ ነው ስሜ። እንግዲህ ይሄ ነው ልጆቼ ኢሌኒ ዘውዴ ገብረ መድህን ሳባ ሰብለ። በእውነቱ ልጆቼን በጣም ደስ እያሰኘኋቸው ነው እያሳደግኩት። ምክንያቱም ልጆቹ ሰው የሚሆነው ሰው የሚሆነው እንደ ሰው ሲያዝ ነው። ትጋት የምናሳየው ትጋትን ስናሳይ ነው። ጥሩ መንፈስን የሚያገኙት ጥሩ መንፈስ ስናሳይ ነው። እኛ መጥፎ ከሆን ከእኛ የሚማሩት ምንድን ነው? በልጅነት ጀምሮ በመንፈሳችን ላይ ጥሩ ነገር ካላደገ እነሱ ተፈጥሮ አይሆንም፣ አርቲፊሻል ነው የሚሆነው። አርቲፊሻል መሆን የለበትም። ያ ጥሩ መንፈስ ደግሞ አንዴ ከተፈጠረ እስከ ምንም ድረስ ይሄዳል፣ አይሄድም፣ ሌላ ቦታ አይጠፋም። ደህና ስትሆኑ ደህንነታችሁን ዓለም ይመሰክርላችኋል። ያየ ሰው ሁሉ የተዋወቀ ሰው ሁሉ ይወዳችኋል። ልማድ ሆኖባቸው እነሱም ሰውን ሲያስደስቶ ነው የሚገኙት እና እኔ ደግሞ እነሱ ሲደሰቱ እኔም ደግሞ ውስጤ በጣም ይደሰታል። ኢሌኒ እሷ ስንትሮ መጀመሪያ በእውነቱ በጣም ጥሩ አስተዳደግ ነው ያደገችው። በጣም ትሁት ናት፣ ሰው ወዳድ ናት፣ ሰው አክባሪ ናት፣ ሰው አፍቃሪ ናት። ስለዚህ ተፈጥሮዋ ላይ አድጓል። ከእሷ ጋር አንድ ባህሪ አንድ ተፈጥሮ ሆኗል እና ይሄ ነገር እኔ በጣም ነው ደስ የሚለኝ።
was incredible. Qalellenyum. Video naiten temelsenal. Dr. Eleni Abbatish ambassador Saudi government hen gedlen aiten ne temelsena. Bemin ait melku ndasadegwachu selanchim sinnageru yeneberon neger nayeno. Indis nebere semitu. ምንም መግለጽ አልችልም። በጣም በጣም ስሜትን ያሳደረብኝ አመሰግናለሁ። አባቴ የተናገረው ሁሉ ጊዜ የሚለው ነገር ነው። ሌላም አንድ አባባል አለው። ብዙ ጊዜ ኢትዮጵያ በተለይ እንደመጣው ብዙ ነገር በቃ አንቀፋት ችግር ሲያጋጥመኝ በቃ ዳዲ እንደዚህ ተሸክንተናው በቃ የሚያናድ ነገር ሆኗል ምናምን ስለው አይዞሽ ምንም አትሆኚ የእውነት በትር ትቀጥናለች እንጂ አትሰበርም። ንፋስ ትሊያረጋስ ይችላል እንጂ አትሰበርም። የሹን ቀጥ ይለኝ ነበርና አሁንም ሳይው በቃ አንጀቴን ነው ይበላኝ። ቲንክ ዩ። ሰው የሚሆነው እንደ ሰው ሲያዝ ነው። ልክ ነው። ይሄ በጣም ንገስፎብኛልና ምን ይሆን ምን እንዴት ነው እንደሚመስለኝ አባቴ ያው ያለው ቅድም ቪዲዮ ላይ ጥሩ ከሆነለት ልጅ ጥሩ ይሆናል ትህትና ካሳዩት ትህትና ይኖራል ብርታት ካሳዩት ብርታት ይኖራል ማለት እንግዲህ ያው አስተራረጊ እንደዛ ነበር በቃ በራሳቸው የኖሩት እንደገና ደግሞ እኛም ላይ ሙሉ ለሙሉ እምነት ነበራቸው ትልቅ እንደምንሆን ጎበዝ እንደምንሆን ለሰው ጥሩ ነገር እንደምንሰራ እንደዛ አይነት ነበር ሁሌ ስሜታቸውና የሚያወሩትም ራሳቸው ደግሞ አናናራቸው እንደዛው ነበርና አሁን ሳይው በቃ ብዙ ነገር ነው ለኔም ስሜት ያሳደረብኝ በጣም ደስ የሚል ነው በጣም ጠንካራ አባት ነው ያለሽ ያንን ጥንካሬ ደግሞ ባንቺ ያየነው ነው እንግዲህ ማለት ነው ወደ ልጆችሽ ልምጣ ዶክተር ሁለት ልጆች አሉሽ ሁለት ወንድ ልጆች አለኝ ያሬድና ዜጋ እስኪ ንገረኝ ስለነሱ በጣም ምልሽ አሁን ያሬድ 22 አመቱ ነው ዜጋ 19 አመቱ ነው የተለያየ አይነት ባህሪያቸው ግን ሁለቱም አንድ ትልቅ ያላቸው ነገር ሰው በጣም ያከብራሉ ለሰው ትልቅ ፍቅር አላቸው ክፉ ነገር አያስቡም ሳቸው ልባቸው ደግሞ ትልቅ ነው ያሬድ ታላቅ ልጄ ነው መጀመሪያ ልጄ ነው እሱ ለሰው ርህራሄ ለሰው ማሰብ እንጃ ምን ወደፊት እንደሚያመጣ በርግጠኛ ባላቅም ማየው በሱ ላይ ትልቅ ለሰው ፍቅር አለው ጀንትል ነው በጣም ዝምተኛ ነው ከኔ አሁን የተለየ ባህሪ ነው ያለው በጣም ዝምተኛ ራሱ ቆጠብ አድርጎ ነው የሚይዘው ግን ውስጡ ደግሞ ኃይለኛ ጥንካሬ አለው አንድ ነገር ከፈለገ እስከ መጨረሻ ነው አሁን ኮምፒውተር ሳይንስ ነው የሚያጠናው አንድ እንደውም የፈጠራ ሐሳብ እሱም ጀምሯል የራሱ ካምፓኒ አሁን ወደ መሬት ለማውረድ እየሞከረ ነው እዛው ዩኒቨርሲቲ ውስጥ አሜሪካን ሀገር ኢንኩቤሽን እየተራሱ እየተ እንደዚሁ እንደ ብሉሙን አይነት ያለ ማለት ነው እዛ ውስጥ ይሳተፋል እና ካምፓኒውን ወደ ቦታ አይ ቲንክ ወደ መሬት ለማውረድ እየሞከረ ነው ያው ትምህርቱን እየቀጠለ ጎን ለጎን እና እንደማየው ያሬድ በተለይ በጣም አይ ቲንክ ከሰው ጋር የሚገናኝ ነገር የሚሰራ ይመስለኛል ወደፊት ይሄ ነው እንግዲህ የሱ ህይወት ዜጋ ደግሞ ትንሽ ልጅ ነው 19 አመት ነው እናል ትንሽ አይደለም ከወንድሙም በሰውነትም ትንሽ በለጥ ይላል ስለዚህ ትንሽ አይባልም ግን ትልቅ ሰው ነው ዜጋ ዲስኩር ማድረግ ከሰው ፊት መናገር እንደዚህ መድረክ ላይ እንዶ ሞዴሬተር እና ኤምሲ ሁሉ የማስተር ኦፍ ሴሬሞኒ ስራ ይሰራል አንዳንድ ጊዜ ሰዎች እየጠየቁት ትምህርት ቤት እየተማረ አዲስ አበባ በቃ ተናጋሪ ነው እንትን ነው ፊሎሶፈር ነው ፍልስፍና ይችላል ግጥም ይችላል በጣም ይዘፍናል በጣም ኃይለኛና ቆንጆ ድምጽ አለው በትምህርቱ ደግሞ አይ ቲንክ ጠበቃም ይሆን ነው ያስለኝ አንዳንድ ጊዜ ሆናል ይላል አንዳንድ ጊዜ ደግሞ ሌላ ነገር ውስጥ ሐሳብ ይዟል አሁን እንደውም ኢኮኖሚክስ እና ኮምፒውተር ሳይንስ ብሏል በፊት ህግ ነበር እንግዲህ የልጆች ነገር አይታወቅም መቀበል ነው ብቻ ይሉት ግን ሳይው ዜጋ በትልቅ መድረክ ላይ ወደፊት የሚወጣ ሰው ይመስለኛል በቃ ሐሳቡ ስሜቱ በተለይ ደግሞ ዜጋ ከኔ ጋር ብዙ ነገሩ ይመሳሰላል
አንድ ደግሞ በጣም ከኔ ጋር አይ ቲንክ የሚመሳሰል ነገር በኢትዮጵያ ላይ ኃይለኛ ፍቅር አለ። በምንም በቃ ያለ ምንም ጥርጥር ኢትዮጵያ ተመድሶ ለመስራት ነው አላማው ትምርቱን እንደጨረሰ። ስለዚህ እንግዲህ እና ያለን እሱንም እግዚአብሔር ከሱ ጋር ይሁን ነው ማለት ሁለቱም ሁለቱም እንደዛ ነው የሚመስለኝ። ተስፋ አለኝ። ለልጆችሽ አንድ ብቻ መልእክት አስተላልፊላቸው በህይወታቸው ይዞት እንዲቆዩ የምትፈልጊ ብትባይ፣ ለምሳሌ ቅድም ከአምባሳደር ዘውዴ ከአባትሽ የሰማሽው ሁልጊዜ ውስጥ የሚቆያል ሸው አለ አይደለ? እውነት ከያዛችሁ እንደ ምንም አይሆንም ምርኩዝነቱ የሚለው ወይም ደግሞ ከእናትሽ ከወይዘሮ ብዙወርቅ ደግሞ ኖን እንደ አንሰር እንዳትቆጥ ወይም ደግሞ እምቢ ማለትን እንደ መልስ እንዳትወስድ እያሉሽ አሁን ይሄ እስከ መጨረሻ እስካሁን የምታስታውሽ ነው እና አንድ መልእክት ያሬድና ዜጋ በህይወታቸው ውስጥ ይዘውት እንዲቆዩት የምትፈልጊውን አንድ ነገር ንገሪያቸው ትባይ። ለሌሎችም ወጣቶች ያንኑ መልእክት ነው ማስተላልፈው። በምትሰሩት ሁሌ ለሌላ የሚጠቅምና የሚያሳድግ ነገር ስሩ ነው የምለው። ምክንያቱም አሁን በተለይ ያለው ጀኔሬሽን የራስ ወዳድ ጀኔሬሽን ነው። ብዙ ነገር ሚ ጀኔሬሽን ተብለዋል አይደለ? ራስን ወዳድ። በፌስቡክ ስንት ሰው ወደደኝ፣ ስንት ሰው ላይክ ሰጠኝ፣ ስንት ሰው ተከታዮች አሉ። ሁሉ ወደ ራስ ነው የሚያስበው ይሄ ትውልድ እና ለዚህ ለእኔም ልጆች ለሌሎችም እዚህ ወቅት ላይ ላሉ ትውልዶች ምለው ከራስ አሳልፈን ለሌላ የምንሰጠው ምንድን ነው ብሎ መኖር ነው ያለብን። ትልቅ መልእክት ነው። ዜጋና ያሬድ መቼም ይህን መልክ ሰምታችኋል ብዬ አስባለሁኝ። እንደሚተገብሩትም ትልልቅ ስራዎችንም ሰርተው ወደፊት አንቺ ለሀገራችን በጠቀምሽው አይነት መልኩ እንደሚጠቅሙን በደንብ ተስፋ አደርጋለሁኝ። ጥያቄን እየጨረስኩኝ ነው ዶክተር። በጣም መልካም ቆይታ ነበር ያለን። በአንቺ በኩል ግን ቀረ የምትዩ ነገር ካለ ወይም ደግሞ ለኢትዮጵያ ወላጆች፣ ለቤተሰቦች ልጆቻቸውን በምን አይነት መልኩ እንዲይዙ ወይም ደግሞ አእምሯዊ እድገታቸው ተጠብቆላቸው እንደ አንቺ ስኬታማ ልጅ እንዲኖራቸው ሁሉም ወላጅ ይፈልጋል መቼም፣ እና ምን አድርጉላቸው ታያለሽ ወይ ማንኛውም ሀሳብ ካለሽ? አንደኛ በጣም ብዙ ስኬታማ ልጅ አለ ኢትዮጵያ ውስጥ። አሁን በጣም በሚገርም ሁኔታ የኛ ወጣት ኢትዮጵያ ውስጥ ያሉት ወጣቶች በምን አይነት ሁኔታ ሆነው እንዴት አይነት ትልልቅ ሀሳብ ትልልቅ ምኞት እንዳላቸው ሳይ እገረማለሁ። ስለዚህ ብዙ ወላጅ ጥሩ እየሰራ ነው ብዬ አምናለሁ። ግን እዚህ ላይ አንድ መጨመሪያው ነገር ቢኖር በእኔ ላይ ብዙ ለውጥ አለ ወይም የሰጠኝ ነገር ቢኖር ምንድን ነው፣ ልጅ ነው አያውቅም አንበል። አንድ ልጅ በ15 ዓመቱ ለቀጣይ 40 ዓመት የሚሰራውን ነገር ሊቀርጽ ይችላል፣ ሊያስብ ይችላል። አገር የሚለውጥ ነገር በ15 ዓመት በ12 እድሜ አይለካንም፣ ልባችን ነው ትልቅና ስለዚህ ያንን አንገድበው፣ አናንቋሸው። በኋላ ነው እንጂ አሁን አታውቅም አንበለው። ያለበትን ያንን ልጃችንን አቅፈን የሀሳቡንም ምኞትንም አቅፈን ለማሳደግ እንሞክር። በቃ ይሄ ነው፣ ሌላ መልእክት የለኝ። እሺ ዶክተር ኤሌኒ እዚህ ድረስ ተገኝተሽ ስለ ቤተሰባዊ ጉዳዮች ይመለከተኛል በሚል ከስራሽ ውጭ ያለውን የህይወት ክፍልሽንም ስላጋራሽን ስለ ቤተሰቦችሽም ስላጫወትሽን እጅግ በጣም አድርጌ ነው የማመሰግነው። በጣም ደስ የሚል ቆይታ ነበረ ያለን። እንዳያችሁት እንግዲህ ከዶክተር ኤሌኒ ጋር ስለተለያዩ ቤተሰባዊ ጉዳዮች ላይ ተወያይተናል። በሚቀጥለው ሳምንት በሌላ ፕሮግራም እጠብቃችኋለሁኝ። እስከዛው ድረስ ደህና ሁኑ። ንቁ ቤተሰብ፣ ብቁ ሀገር።